የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በዶይቼ ቬለ DW ቴሌቪዥን ጣቢያ ከመተላለፈው ኮንፍሊክት ዞን ከተባለ ፕሮግራም ጋር ባደረጉት ቃለ ምልልስ አምባገነን ተብዬ ልጠራ ይገባኝም ብለዋል። የቀድሞ ጠቅላይ ሚኒስትር በርሳቸው የስልጣን ዘመን ስለተፈጸሙ ግድያዎች፣ የሰባይ መብት ጥሰቶችና የሙስና ወንጀሎች ተጠይቀው ምላሽ ሰጥተዋል። የቀድሞ ጠቅላይ ሚኒስትር ከቲም ሴባስቲያን ጋር ያደረጉትን ቃለ ምልልስ ወደ አማርኛ መልሰን እንደሚከተለው አሰናድተናል። ኃይለ ማርያም ደሳለኝ, welcome to Conflict Zone. Thank you so much. Thank you for having me. ኢትዮጵያ አሁን አዲስ ጠቅላይ ሚኒስትር ነው ያላት። አብይ አህመድ እርሶ ስልጣን ከለቀቁ በኋላ ነው ስልጣን የያዙት። የእርሶ መንግስት ያደረጋቸውን አብዛኞቹን መጥፎ ነገሮች በማስተካከልና እርሶ ማድረግ ያልቻሉትን በመቶ ቀናት በማከናወናቸው አሁን የኖቤል የሰላም ሽልማት ተሸልመዋል። እርሳቸው ያከናወኗቸውን ሲመለከቱ የውድቀት ስሜት አይሰማውትም? Not at all, because I have done my share. በፍጹም ምክንያቱም ይለውጥውን እንዲሆን የራሴን ድርሻ ተወጥቻለሁ። ከዚህ በተጨማሪ ጠቅላይ ሚኒስትር አብይ እንደው ከሰማይ ዱባል አሉ። እኔ መራው ከነበረው ፓርቲ ነው የመጡት። Which I was residing. Yeah, but he's begun. አው ነገር ግን የእርሶ የስልጣን ዘመን ዋንኛ መገለጫ የነበሩ መጠነ ሰፊ የሰብአዊ መብት ጥሰቶችን አስተካክለዋል። which started the reform. በእውነቱ ከሆነ የማሻሻያ ሂደቱን የጀመረው የኔ ፓርቲ ነው። ሂደቱ በመሰረታዊነት በአገሪቱ ላይና በፓርቲውም ጭምር ጥልቅ ተሐድሶ ማምጣት መሆን አለበት ብለን ነበር። ያ ሂደት ነው ጠቅላይ ሚኒስትር አብይን ወደ ጠቅላይ ሚኒስትርነት ያመጣቸው። የኔና የእርሳቸው ፓርቲ ያስቀመጠውን የለውጥ አጀንዳ ሂደት ነው የቀጠሉት። with the reform agenda that my party and his party. የኖቤል ኮሚቴ የሀገሪቱን የአስቸኳይ ጊዜ አዋጅ ማንሳታቸውን እርሶ መኖራ ቸውን ጭምር ሲያስተባብሉ ለነበሩት ለሽዎች የፖለቲካ አስረኞች ምህረት ማድረጋቸውን፣ የመገናኛ ብዙሃን ሳንሱር ማስቀረታቸውን፣ የታገዱ የተቃዋሚ ቡድኖችን ህጋዊ ዕውቅና መስጠታቸውን፣ በሙስና የተጠረጠሩ ወታደራዊና የሲቪል አመራሮችን ማስወገዳቸውን በእርሳቸው ስኬትነት ዘርዝሯል። እነዚህ ሁሉ ጉዳዮች እርሶ በስልጣን ላይ በነበሩ ጊዜ ማድረግ ያልቻሏቸው ናቸው። በነገራችን ላይ 95% የሚሆኑት እስረኞች በኔ የስልጣን ዘመን እንደተለቀቁ ታውቃለህ? እና ደግሞ ስልጣን ከመልቀቄ በፊት መሆኑንስ? አብይ የለቀቁት መለቀቅ ከነበረባቸው 5% ነው። ውሳኔው የፓርቲው ነበር። እኔም ስልጣን ከመልቀቄ በፊት ያንን እርምጃው ስጃለሁ። ምን ያህል ለቀቁ? ከጥቂቶች በቀር ሁሉንም ማለት ይቻላል። ምን ያህል? 3000 or so. 3000 እና ከዚያ የበለጠ። Many more than 3000 in jail. ግን ከ3000 የበለጡ ሰዎች እኮ በእስር ቤት ነበሩ። Who recently been? አዎ ግን እነርሱ ቀረብ ባሉ ጊዜያት ተይዘው የነበሩ ወጣቶች ናቸው። እነርሱ ናቸው የተለቀቁት። ነገር ግን ታስረው የነበሩ ዋና ዋና የፖለቲካ ሰዎች የተለቀቁት እኔ ኃላፊነት ላይ ያለው ስልጣን ከመልቀቄ በፊት ነው። In May this year the Attorney General. ባለፈው ግንቦት ወር ጠቅላይ አቃቤ ሕግ የእርሶ የደህንነት ኃላፊ በነበሩት ጌታቸው አሰፋ ላይ የሰብአዊ መብት ጥሰቶችና ሙስና ፈጽመዋል በሚል የወንጀል ክሶች ከፍቶባቸዋል። ከዚያ የደረሱበት አልታወቀም። ወዴት እንደሄዱ ያውቃሉ? አላውቅም። አሁን በኃላፊነት ላይ አይደለሁም። መረጃ የለኝም። ሌሎች 20 ሰዎች ከእርሳቸው ጋር ክስ ቀርቦባቸዋል። ስከሰኔ 2010 ዓ.ም ድረስ ሐላፊነት ላይ የነበሩት አቶ ጌታቸው እርሶ ጠቅላይ ሚኒስትር በነበሩ ጊዜ አገልግሎታል። ያኔ እርሶ የሰብአዊ መብት ጥሰቶች መፈጸማቸውን ሲያስተባብሉ ነበር። ይህ አዲሱ መንግስት ግን በሀገሪቱ ውስጥ ይሆን በነበረው ጉዳይ ላይ እርሶ ያለውትን ይህን አተያይ አይጋራም። It is my government and እኔ እንደማስበው መረጃም ሆነ ማስረጃ ይጎድላል። የኔ መንግስትና የኔ ፓርቲ እኮ ነው የሰብአዊ መብት ጥሰቶች ተፈጽመዋል ብሎ ያመነው። እርሶ በፍጹም አምነው አያውቁም። ከአመት እስከ አመት ቃለ ምልልስ በሰጡባቸው ጊዜዎች ማንንም ሰው አልተበደለም ይሉ ነበር። በተደጋጋሚ ባደረጓቸው ቃለ ምልልሶች ከጠያቂው ፊት ተቀምጠው በፈገግታ የፖለቲካ እስረኞች የሉንም ይሉ ነበር። ሁሉም ነገር ጥሩ እንደሆነ ነው ይናገሩ የነበረው። ፓርቲያችን እንዴት እንደሚሰራ ልትረዳ ይገባል። ከግንዛቤ ውስጥ ልንከታቸው የሚገቡ ታሪካዊ ሁኔታዎች አሉ። በመጀመሪያ ደረጃ ይህ ግራ ዘመን ፓርቲ ነው። በዶቼ ቬለ እንደምታውቁትም የኮሚኒስትና የማርክሲስት አስተሳሰብ ካለ ማዕከላዊነትም አለ። ፓርቲ በጉዳዮች ላይ ከወሰነ በኋላ ምንም እንኳ ልዩነት ቢኖርም የብዙሃኑን ሀሳብ ትቀበላለህ። ምንም አይነት ውሳኔ ይሁን እየሆነ ስላለው ነገር ለመናገር ድፍረት ስለሌለው ነው ሰልፎን ያስተካክሉ የነበረው። ይህም ቢሆን ትክክል ያልሆነ ነው። በፓርቲያችን ውስጥና በመንግስትም የነበረን እምነት ስርዓታችንን ማሻሻል ያስፈልገናል፣ ለውጥ ማምጣት ይገባናል፣ ሀገራችንን ዲሞክራሲያዊ ማድረግ አለብን የሚል ነበር። ምክንያቱም የሀገር በርካታ ፍላጎቶች ያሉበትና አደገኛ የሆነ በብሔር ስር የመሰባሰብ ፖለቲካ የተጀመረበት ነው። ስለዚህ ሀገሪቱን ለማሻሻል ከዚህ በላይና በጥልቅ መጓዝ እንዳለብን ወሰንን። ኤትኒክ ሞቢላይዝድ ፖለቲክስ ዊች ኢዝ ቬሪ ዳንጀረስ
country. እርሱ ያላደረጉት እኮ እርሱን ነው። I did. አድርጌዋል። Well, if you had done that, ያንን አድርገው ከነበረ አብይ ጠቅላይ ሚኒስትር ሲሆኑ የፖሊስን ጭካኔ እንዲያወግዙ የደህንነት መስሪያ ቤቱን ከድርጊቱ እንዲታቀብ ለማድረግ ቃል እንዲገቡ የተበላሸ የኢኮኖሚ አስተዳደርን ሙስናንና የሰብአዊ መብት ጥሰትን መቅረፍ አይጠበቅባቸውም ነበር። እነዚህ ሁሉ የሚመዘዙት እርሶ በኃላፊነት ከነበሩበት ጊዜ ነው። This is also misplacing because ይህም ቢሆን ትክክል ያልሆነ ነው። ምክንያቱም ጠቅላይ ሚኒስትር አብይ ከሰማይ ዱብ ያሉ አይደሉም። እዚያው ነበሩ። እዚያው ከኛ ጋር ነበሩ። He's cleaning up your mess, isn't he? እርሳቸው ጥንቅጡን ያጸዱ ነው አይደለም? እርሶ የተውትን ጥንቅጥ? No, no. አይደለም። ይሄም ቢሆን ትክክል አይደለም። ሁሌም እንደምለው ይህ ፓርቲያችን የጋራ ስህተታችን ነው በሚል ያመነው ነው። ከዚህ በኋላ ተገቢውን ነገር አስቀምጠናል። We say that, you know, correctly, this is our party's admission of our collective mistake. He's done the things that you failed to do. እርሶ ማከናወን ያቃተውትን ነገሮች እርሳቸው አድርጓቸዋል። በደርዘን የሚቆጠሩ የደህንነት ሰራተኞችና የወታደራዊው የህብረታብረትና ኢንጂነሪንግ ኮርፖሬሽን ሰዎች ጭምር የሆኑ ከፍተኛ ባለስልጣናት በሙስናና በሰብአዊ መብት ጥሰቶች ተከሰዋል። እርሶ በእነዚህ ሰዎች ላይ እነዚህን ክሶች አልመሰረቱም። እኔ የጀመርኩትን ጥናት ነው እርሳቸው የጨረሱት። ጠቅላይ አቃቢ ህግ በህዳር 2011 ዓ.ም ተመረጠ 63 ሰዎች መታሰራቸውን ተናግሮ ነበር። ከታሰሩት ውስጥ 27ቱ በሙስና 36ቱ ደግሞ በሰብአዊ መብት ጥሰት ተጠርጥረው ነው። ይህ እርሶ ምንም ያላደረጓቸውን የቀድሞው የሜቴክ ኃላፊ የነበሩትን ብርጋዴር ጀነራል ክንፈ ዳኘውን ይጨምራል። በዚያ ጉዳይ ላይ ምንም ያደረጉን ነገር የለም። ማስረጃ የለም። ጥናቱን ያስጀመርኩት እኔ ነኝ። ያጠኑትን ሰዎች የመደብኩት እኔ ነኝ። ስለ ጥናቱ አይደለም፣ ሰዎችን በሰብአዊ መብት ጥሰት ስለመክሰስ ነው። ካጠና በኋላ ነው ሰዎች የምትከሰው። ካጠና በኋላ እና ተጨባጭ ማስረጃዎች ከተወሰዱ በኋላ ነው። የወንጀል ምርመራ ነው? አዎ፣ ያ ምርመራ የተጀመረው በኔ ጊዜ ነው። የሀገር ውስጥ መገናኛ ብዙሃን በዚህ ሜቴክ በተባለው ኮርፖሬሽን በርካታ ገንዘብ የደረሰበት እንዳልታወቀ ዘግበዋል። ገንዘቡ የት ሄደ? የት ሄደ የሚለውን ፍርድ ቤት እንዲወስን ብንተወው ነው። ጠቅላይ ሚኒስትር በነበሩ ጊዜ እንዲሆኑ በፈቀዷቸው ወንጀሎች ጸጸት ይሰማዎታል? ስልጣን የለቀኩት እየመጣ ያለውን በሚገባ መለወጥ ባለመቻሌ ነው። ደካማ ስለነበሩ ነው? እንደ እውነቱ ከሆነ የራሴ የሆኑ ጥንካሬዎችና ድክመቶች አሉኝ። ድክመቶቹን ብቻ ሳይሆን ይቺ ሀገር ያለፈችባቸውን ጠንካራ ጎኖች መመልከት አለብን። በኔ ስልጣን ጊዜ ከቡድን 7 ሀገራት መሪዎች መካከል 6ቱ ሀገሬን ጎብኝተዋል እና ሁሉም ህዝባችንን ከድህነት ያወጣንበትን የሁለት አሃዝ እድገትና የኢኮኖሚ ስኬቶችን ለማስመዝገብ ይቺ ሀገር በጣም ጠንክራ መስራቷን አስተውቀው ነበር። ከ8ቱ የምዕተ ዓመቱ የልማት ግቦች ውስጥ 7ቱን ያስመዘገበች ብቸኛ ሀገር ነች። ለዚህም በኔ ጊዜ በተባበሩት መንግስታት ተሸልመናል። እኔ እንደማስበው ያስመዘገብነውን ሁሉንም በጎ ነገሮች ማየት አለብን። ባለፈው አመት ህዳር ወር ጠቅላይ አቃቢ ህጉ ብርሃኑ ጸጋዬ የደህንነት ሰራተኞች በዋና ከተማዋና በሌሎች ቦታዎች ባሉ ድብቅ እስር ቤቶች አስከፊ ሰብአዊ መብት ጥሰቶች ይፈጽሙ እንደነበር በመርማሪዎች እንደተደረሰበት ገልጸው ነበር። የደህንነት ሰራተኞቹ በእነዚህ የድብቅ እስር ቤቶች ምን ይፈጽሙ እንደነበር ያውቃሉ? አላውቅም። እነርሱ ነገሮች አላውቅም። እንዴት አላወቁ? ጠይቀው ያውቃሉ? ጎብኝተው ሲያውቃሉ? እንዴት ያንን ላደርግ እችላለሁ? የደህንነት ሰራተኞች መረጃ ካልሰጡኝ እንዴት ላውቅ እችላለሁ? In August you posted በነሐሴ 2010 ዓ.ም በስደት ከመገኙት የኢትዮጵያ የቀድሞ የማርክሲስት መሪ መንግስቱ ኃይለ ማርያም ጎን በፈገግታ ቆመው የሚታዩበት አወዛጋቢ ፎቶን በፌስቡክ አጋርተው ነበር። ፕሬዝዳንቱ በሌሉበት በዘር ማጥፋት ጥፋተኛ የተባሉ በመሆናቸው በተቀሰቀሰበት ትችት መልሰው ፎቶውን አጥፍተውታል። በነገራችን ላይ ዚምባብዌ በነበርኩበት ወቅት እርሳቸውን ያገኙዋቸው በድንገት ነው። በፕሬዝዳንቱ ጽፈት ቤት በነበርኩበት ወቅት እርሳቸውም እዚያው ነበሩ። ከዚያ አግኝቻ አነጋገርኳቸው። ያ ነው የሆነው። ከዚያ በኋላ ባሰፈሩት አስተያየት ከሰላማዊ የፖለቲካ ስልጣን ሽግግር በኋላ በተለያየ ደረጃ አስተዋጽኦ ያበረከቱ ብዙ የቀድሞ ርዕሰ ብሔሮችና የመንግስት መሪዎችን በሀገሬ ማየት እመኛለሁ ብለው ነበር። አይደለም፣ እኔ አይደለሁም እንደዚህ ያልኩት። እዚያ የነበሩ ባለሙያዎች ናቸው ያንን ያደረጉት። እና ይህ ትክክል አይደለም ብያለሁ። I think if we go through truth and reconciliation commission እኔ እንደማስበው በእውነትና እርቀ ሰላም ኮሚሽን በኩል ከሄድንና እርሳቸው ይቅርታ እንዲጠይቁ ድል ከተሰጣቸው የእውነትና እርቀ ሰላም ኮሚሽኑ የሚያመጣው ከሆነ አስፈላጊ ይመስለኛል። ሀገሪቱ እርቀ ሰላም ያስፈልጋታል። ትርጉም ያለው ባለፈው የተከናወነው አይደለም፣ የወደፊቱ ራሱ አሳሳቢ ነው። What's not the past
Even the future is worrisome. How a conviction for ባለም ላይ ያሉ አስከፊ ወንጀሎችን የሰሩ እንደ መንግስቱ ያሉ ሰው ለሀገር ወደህንነት አስተዋጽኦ ሊኖራቸው ይችላል? I think it depends on how the repercussions. እኔ እንደማስበው ያሚወሰነው የርቀ ሰላሙ ሂደት በሚሄድበት አካሄድ ነው። ሃይለማርያም ደሰለን, thank you very much for being on Conflicts.